بالالو اه تولدي بحر دار نو اه كن منورو شولا بقلوسيمو اكبابي نو اه نا غطر لاي نا منورو يني هونلني يزاري امت اكبابي تاستاوس كهونه ازا محل نو سوس مسكر جمتچه تموچالش كولت طور بالانچ تموچالش تبلو طنقاي بيت يهون من يهون علاقم اواج وطابين باماتوچ قنقوام مال سما بقاني مموت كهونه بت تبي كفچه بتبي سوست نبي ايهونا انتن ساي سونتين وررين بقى بالبيتين تاكد كزي حجه مسكر اكن بيتن يالدم من يلم من يلم سلازي ازي اسرائيل ميبالو هدالو علاقم انتنم سلا بينتيم علاقم سل متاو سوست مسكر جاماتوچ بقى لموت تزغاش تشان سلالو ازا محل اسنساهي ايدلم مهلت ور بوالات موچالش تبت تبلش يمطاش ليش ستلني ابيت بيتنسو አይደለም ሁለት ወር በኋላ 32 አመት ሰጥቼሻለሁ አለኝ ፈወስከኝ ለጌታ ለልታ ጭብጨባ አምጡ ኢየሱስ ጌታ ነው ሲንታ አመት 32 አመት ሰጥቼሻለሁ አለኝ አሜን ብዬ ማለት ከዚህ ጊዜ በኋላ ማለት ነው በእድሜሽ ላይ እንደዚህ ነው ያልካት የሰማችው አዋጅ ከባድ አዋጅ ነው ከጠንቋይ ቤት ከዚህ በኋላ አለች ተስፋ የለሽም ምትኖሪው እዚህ ምድር ላይ ምትኖሪው ሁለት ወር ነው በዛ 3 ወር ነው ከዛ ውጪ መኖራችን ያንቺ ነገር አክትሟል አብቅቷል ተባልኩኛለ የቲቪ ከፍቼ ሳይ 3 ነቢያት አየው ነገር ግን አፖስትል እስራኤልን በማይበሳት ሰውነቴን ወረረኝ ባለቤቴን እንደዚህ አልኩኝ ወደዚህ ሰው ይዘኝ ሂድ ወደዚህ መምጣት አለብኝ አልኩኝ ወደዚህ ጉባኤ ገባው ለትሞጪ ሁለት ወር ቀርቶሻል እንደዚህ አይነት አዋጅ ሰምተሻል እግዚአብሔር ግን ጣልቃ ገብቷል ሞት ሳይሆን አለ በእድሜሽ ላይ 32 አመት ተጨምሯል አለኝ ያ አዋጅ ከታወጀ በኋላ ዛሬ አንድ አመት ነው ትላለች 32 31 ይቀረጃል ትላለች ለጌታ ክብር አምጡ ሃሌሉያ እሱ ብቻ አይደለም እንደዚህ አለችኝ እንደዚህ አለች ካንሰር ነበረብኝ ሆስፒታል ሄድኩኝ ካንሰር አለብሻል ተባልኩኝ የማጸን ካንሰር አለብሽ ተባልኩኝ ምን እሱ ብቻ ከካንሰሩ የተነሳ ከበሽታው ከባድነት የተነሳ ፓንት ማድረግ እንኳን አልችልም ነበር ያለ ፓንት ነበር ምንቀሳቀሰው በጣም ያመኝ ነበር ስቃይ ነበር የእግዚአብሔር ሰው ነብይ ግሩም ጸልየልኝ ከዛች ጊዜ ጀምሮ ያ ካንሰር ሄለም ሄዷል ነፃ ወጥቻለሁ ትላለች ለጌታ ክብር አምጡ ቆይ ቤት ገዛው ምትዩ አጣው ምትዩ ቤት አጣውና ቀበሌ እየጠየቁ ነበር ቀበሌ ታዲያ ሰው እኔ ቋንቋ ማልችልም ብዬ ዝሶ ወረዳ መጥቼ ማመልከቻ አስገባው ባሌ ወታደር ቤት ነው ውጊያ ላይ ነው የት ልግባ በቃ ስለዚህ ስለ ጦለት ጉዳይ ማላቅም ነበር ከዛ ስከራከር 6 ወር እንደተከራከር ቀበሌ የት እንደመጣ አንቺ ለምን የሆነ አገልጋይ መንገድ ላይ ያገኘኝና ሀለብዮች ድሽ አስጠልኝ ላንቺ ነገር በጣም ከባድ ነው አለኝ እኔ እኮ ቤት አጣው ብዬ ነው ቤት ነው የምጠይቀው ስለ አይ ህጅ ወደ ነብዮች አለ እሺ ብዬ ትቢ ገዛሁና ትቢ ላይ ሳይ አሁንም ያንተን ፎቶ አየሁና ያገለግልህ ነው ከዚህማ መሄድ አለብኝ ብዬ ቀጠሮ ፍርድ እዛ ወረዳ ላይ ያለ ከዚህ ቸርች መጣ እየጠየቁ ስመጣ ቤት የምትፈልጉ ሰዎች ቤት አገኛችኋል አሜን ብዬ ሄዱ በበነገው መዘጋጃ መጣና ቦታ ሰጠኝ ለጌታ ክብር አምጡ ባልሽ ነው አለው ባልሽ ባሊ ከወታደር ቤት መጥቶ ቤት ነው ግን በጣም አስቸጋሪ ነው በዚህ ጉዳይም በመመስከርም ነው የመጣሁት ካራምቡላ ሱስ ያዘና በቃ ስራ ማይሰራም አሁን እኔ ወደዚህ ማምለክ ነብይ ደነቀው ቀድሞ እኔ አባት ሆንሻለሁ በጣም ትጨነቂያለሽ ብሎ አንድ ልጅ አንቺ ከምትጅበትማ መሄድ አለብኝ ማየት አለብኝ ብላ ተከትላይ መጣ ጌታን ተቀብላልኛለች ዛሬ ወድክ በጣም ወዳት አሁን ባልሽ በጌታ ያለው እዛ ነው ያለው ጌታ ነው ይወድም አይወድም አዎ በጣም ተቃራኒ ነን አብረናን ኖርን አብረናን ወንደሽ ነው ጉትቶ ላይ ቤት ገዝቻለሁ አልፈልግም ብሏል ጉትቶ ላይ አሁን ቤት ባንተ ጦር አሁን ሷንቻ አይወድሽም አይወድኝም ልጁንም አይወድም አንድ ልጅ አለችን ግራ ገብቷልኝ አሁን እዚህ መጣለሁ ወደዚህ ወደ ጉትቶ መጥቼ ጉትቶ ይቀርበኛል እናንተን አባታ አርግ አሁን አንቺ ባልሽ ትወጃለሽ አንቺ እኔ ወደዋለሁ ልጅ አባት በቃ ታይ ምትወጂ ጎን ጉዳይ ቀላል ነው ዘርግጅሽ ነው አንተ ታከለ አንተ ታከለ ማን ነው ስሙ ታከለ ታከለ ታጋ ነው ታከለ ታጋ አንቺ አይወርም ወኩንንሽ አትለያዩ Elsa wejandemu sela tebisemre abba khana biye sela tebisemre
Hallelujah. እኔ የማመልከው አምላክ እግዚአብሔር አሁን ካለበት ህይወት ያወጣል አሜን አሁን ካለበት መከራ ያወጣል አሜን ዘርጋ ዘርጋ እንዚጂ ዘርጋ እንዚጂ እጂ ዘርጋ የካንሰር አዋጅ የታወጀባችሁ ሰዎች ሁላችሁ አንድ በትዳር ችግር ያለባችሁ ሰዎች ሁለት ክስ ያለባችሁ ሰዎች ሶስት እዳ ያለባችሁ ሰዎች አራት ዘርጉጆችም ልጸልላችሁ ወይ የተኛው መጥፎ አዋጅ ዛሬ ማታ ከህይወቴ ላይ ተሽሯል በኢየሱስም ይሻራል ባለቤቴ በጣም በሳምባ ነቀርሳ በሽታል አራት አመት በሽታል ያማት ሳምባን የቀሳ በሽታ በጣም ከባድ ሁኔታ አሟት ነበርና ገስታውስ መጣ ገስታውስ እንደመጣ አንተ እንዲያልከው ባለቤቲ በዚህ ሳምባ ቀስ በሽታ አትሞትም ትፈወሳለች አልካት ከዛ በኋላ እሱም አሜን አለ አሜን ብሎ እንደሄደ መድኃኒት ተቀም ነበር መድኃኒቱን ጥሏ ነቀሳ በሽታ ተፈውሳ በሰላም ባለቤቲ እዚህ ጉባኤ መካከል አለች ያለ ነው ደስ ያለው ሰው ለጌታ ክብር ለጌታችን ጸባ አንዋር ሞካዲየንሰት አዲዮ ሊንሰት ና ኤሚ ናማተቱት ጥሽታ ከላ ሶር ጃቢነት ተክ ጃቢታ ሀዊታ መልክ ና አፖስተል እስራኤላ ሀቃው ሞአሞ ቢከን አን አኪ ምን ፈይሶ ዩኤስ ኤስ ፈይሶ ኮክ አፖስተል እስራኤል በይ ማራማ ኤበዮ ነት ፈይኦ ሞኪ ይታካልች ክኒና አኪ ምን ማስሞካ ኤው እንድቾም ጋቶና አንት በይ ማራተ ተፈይኦ ሞኪቶ ሶር ጃቢሽ ኪኖዊሽ ኦጃብ ግግራኮ ያ ቃል ሰጋርፊሱኮ አፖስተል እስራኤል ኤለሸገ ኤበሊ ማቷ ከበለፈ ፈያት ለጌታ ክብር ለታ ጭንጫባ ያለው ሰው ደስ ያለው ናቸውና አዲስ አበባ ላይ መሬት ገዛ መሬት ከገዛ በኋላ ቤት ሰራበት ቤት ሰርቶ እፎይ ብሎ አረፍኩ ከዚህ በኋላ ቤት አገኘው በሚልበት ሰዓት ላይ ይሄ ቤት ይከወጥ ነው መፍረስ አለበት የሚል ትዕዛዝ ከመንግስት ዘንድ መጣ በጣም ግራ ተጋባ ወደዚህ ወደ ቸርች እንዳይመጣ ወደ እግዚአብሔር ሰው እንዳይመጣ ሰውየው ኦርቶዶክስ ነው ቸርች ምን አይፈልግም እሷ ግን ክርስቲያን ስለሆነች እንደዚህ አለችው አንድ እግዚአብሔር ሰው አለ ሐዋርያው እስራኤል የሚባል እግዚአብሔር ሰው አለ ወደሱ ይጀክሊድ ይጸልይልኝ ያንተ ቤት አይፈርስም አለችው እኔ አለትም አንቺ ግን አጸልይልኝ አላት ቤቱ ሄደችና ፎቶውን አነሳችና ወደዚህ ጉባኤ ይዛ መጣች ጉባኤው ውስጥ በተቀመጠችበት ሰዓት ላይ ፎቶውን አንስታ ለሐዋርያው እስራኤል ሰጠችው ጸልይላት ምንም አይሆንም አላት ወጣች አሜን ብላ ወደዛ ቦታ ሄደች ደወለችና ያንተ ቤት አይፈርስም ምንም አይሆንም አለችው አሜን እንዳልሽው ይሁንልኝ አለ ብዙ ቤቶች ሲፈርሱ የሱ ቤት ብቻ ሳይፈርስ ቀረ ትላለች ለጌታ ክብር አምጡ ሃሌሉያ እጃችሁ ከፍ አድርጉ በኢየሱስም ቤታችሁ አይፈርስም አሜን ንብረቴ አይሸጥም አሜን ምርኳችሁ ይመለሳል አሜን ኃይላችሁ ይታደሳል አሜን እንኳን ተሳካላችሁ አሜን ተባርከሻል ነብሰ ጦር ነበረች ይላልና
የሰባት ወር ነፍሰ ጡር ከሆነች በኋላ ሰባተኛ ወር ላይ መንቀሳቀስ አልቻለችም አለ ወደ ሽንት ቤት ሰው ነው ይዟት የሚሄደው ወደ ውጭም ወደ ውስጥም ለመሄድ ሰው ነው ይዟት የሚንቀሳቀስ የነበረው ወደ ጌስታውስ ወደዚህ መጣውና ጌስታውስ ገባው ጌስታውስ በገባውበት የእግዚአብሔር ሰው ሐዋርያው እስራኤል ዘይት ጸልዮ ሰጠኝ ወደ ቤት ገባሁን ጸይቱን ቀባዋት ነፍሰ ጡር ነበረች የሰባት ወር ነፍሰ ጡር ነበረች ወንድ ልጅ ትወልዳለች አለኝ ወደ ቤት ገባው ዘይቱን ጨመርኩኝ ወዳው ዘይቱን ስቀባ አለ ቃቃ እያለ ወደ ቦታው ተመለሰ ይላል ለጌታ ክብር አምጦሴ እሱ ብቻ አይደለም እንደተናገረው እንዳፉቃል ወንድ ትወልዳለች አለኝ ባለቤቴ ወንድ ልጅ ተገላግላለች ይላል ለጌታ ክብር አምጦሴ